ጌታ ዞሬ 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 ቀደም ያልኩት ቦታ ላይ መጥቻለሁ። ወሳኝ ፕሮግራም ያልኩት ላይ ነው አሁን የምንገኘው። ፕሮግራሙ የሚሆነው አጭር የኢንተርቪው ፕሮግራም ነው። ሐዋርያው እስራኤል ዳንሳን ወደዚህ እንጋብዛለን። አንዳንድ ጥያቄዎችን መጠየቅ እንፈልጋለን። ባክብሮት በሞራል በእልልታ በጭብጨባ ወደዚህ እንጋብዙልን እጠይቃለሁ። ሐዋርያው እስራኤል ዳንሳን ወደ መድረክ እንጋብዙልን እጠይቃለሁ። በጭብጨባ እሺ። ያው እንግዲህ ሁላችሁም በጣም ደስተኞች እንደሆናችሁ ተስፋ አደርጋለሁ። ያው ደስተኛ ሆናችሁበት ምክንያት ደግሞ ይመስለኛል ይህ ፕሮግራም እዚህ መድረክ ላይ ለመጀመሪያ ጊዜ እንደመሆኑ መጠን የቤተክርስቲያናችንን መስራችና ባለራዕይ የሆኑትን ሐዋርያው እስራኤል ዳንሳን ጥሪያችንን አክብረው እኛን ፈቃደኛ ሆነው እዚህ መድረክ ስለመጡ እንድታመሰግኑልኝ በአክብሮት ጠይቃለሁ። እሺ ሐዋርያው እስራኤል ዳንሳ በመጀመሪያ ያው ኦሬዲ እዚህ ውስጥ ምን የማያቅ አለ ለማለት ይከብዳል። ስለዚህ ጥያቄውን ቀጥታ ልጀምርና ሬዲ ኮንግ ያው አንድ ነገር እንድትለን ነው። እሺ የመጀመሪያ ጥያቄ የሚሆነው ወጣትነት ምንድን ነው? በወጣትነት ጊዜ ላይ ያለ ክርስትናስ እንዴት ትገልጸዋለህ? ምክንያቱም ይህንን ጥያቄ ያቀረብኩበት ዋነኛው ምክንያት ያው ሁላችሁም እንደምታውቁት ሰሞኑን በJW ቲቪ ላይ አንድ ለየት ያለ ዶክመንተሪ ፕሮግራም ሲተላለፍ ነበረ። ያም ደግሞ በወጣትነት ውስጥ የነበረውን ቻሌንጅ እና አሁን የደረሰበትን ሁኔታ በደንብ አድርጎ አስረግጦ ይመልስልናል ማለት ነው። ጥያቄ ይሄ ነው የመጀመሪያ ጥያቄ። ኢየሱስ ጌታ ነው። ጌታ መልካም ነው። እኔ ማለት ነው በእርግጥ ወጣትነትና ክርስትና ማለት በሌላ ዓለም ስናየው ማለት ነው የማይገናኝ ነገር ነው እና ክርስትና ለብቻ ወጣትነት ለብቻ ሁለቱን አንድ ለማች ማድረግ እጅግ በጣም ከባድ የሆነ ነገር ቢሆንም መጀመሪያው ማለት ነው ወጣትነት ማለት ለክርስትና እንግዲህ ለመጀመር ማለት ነው የመጀመሪያ ስቴፕ ነው የማስበው። ግን በእኔ እይታ ማለት ነው ወጣትነትና ክርስትና ማለት የህይወት መጀመሪያ የላይፍ ሲስተም ብዬ ነው ማስበው ነውና ኢየሱስ ጌታ ነው። ስለዚህ ወጣትነት ማለት ነገ ሁላችን ወደ መልካም ቦታ እንደርሳለን። ነገ ደግሞ እዛ ቦታ ካለፈን በኋላ ብዙዎችን ለማሳደግ ተምረን የምታልፍበት ህይወት ብዬ ነው የሚገልጸው በራሴ እይታ። በጣም እናመሰግናለን። በቂ ምላሽ ነው የተሰጠው እንዳያችሁት። ሞራላችሁ ግን ወይ አልገባችሁም ወይ ደግሞ እጃችሁን ደክሟችኋል ማለት ነው። እሺ በሁለተኛ እነት ማስከተለው ጥያቄ የወጣትነት አገልግሎት በቤተክርስቲያን ውስጥ ምን ያህል ሊሆን ይገባዋል ብለህ ታስባለህ? ኢየሱስ ጌታ ነው። በወጣትነት የመጀመር ክርስትና ማቹር ከሆነን በላይ እጅግ በጣም በዚህ የሆነ ነገር ነውና እኔ ማለት ነው በወጣትነት ከጌታ ጋር አንድ የሆነ ሰው ትልቅ ሲሆን ማለት ነው ከጌታ ቤት መውጣት የማይችልበት ልጅ የሆነ ማለት ነው የእግዚአብሔር ክብር ከመሰረቱ ከጀመረ ማለት ነው ዓለም ቀምሶ ሳይቅ በጌታ ቤት ያደገና ዓለም ቀምሶ የመጣ ስለማይገነ በኔ ይታማ ነው። በወጣትነት የመጀመር ክርስትና ለቀጣይ ላለው ህይወት እድሜው ያረጀ ሲሄድ እድሜው እየጨመረ ሲሄድ ማለት ነው ከጉስጥ የማይጠፋ ጠባሳ ሆኖ የሚቀር ህይወት ብዬ ነው የሚገልጸው። ክርስቲያን ውስጥ ያሉ ወጣቶች በቤተ ክርስቲያኒቷ ውስጥ ምን ያህል ተሳትፎ ሊኖራቸው ይገባል ብለ ታስባለ? በእርግጥ በዚህ ቤተ ክርስቲያን ውስጥ ማለት ነው እኔ እስካሁን ድረስ በጣም ተገርም ያለው ባለው ሁኔታ እጅግ በጣም አንዳንድ እዚህ ጋር ከወጣቶች ጋር እንዲያሳልፉ ብዬ ነቢያቶችን ወጣቶችን አስቀምጬ ነበረ። አሁን ባለው ሁኔታ ሳየው ማለት ነው እጅግ በጣም ማለት ነው ካሉት ከነቢያቶችን በላይ ማለት ነው ወጣቶች በልጦ ስላገኛቸው ማለት ነው እኔና አባቴ እዚህ ቦታ ቁጭ ብለን ስናወራ ነበርና ከዛሬ ጀምሮ መጸለይና ጊዜ ማሳለፍ ያለብን ሰው ማን ነው ብዬ ስጠይቀው አባቴ ራሱ ከወጣቶች ጋር እናሳልፋለን ብሎ ስናገር ነበርና በ
በቤተ ክርስቲያኒቷ ውስጥ የወጣቶች አገልግሎት እንዲሰፋ ከቤተ ክርስቲያን ምን ይጠበቃል? ወጣቶችስ ምን ማድረግ አለባቸው ትላለ? ጌታ መልካም ነው። እኔ ከወጣቶች ጋር ቤተ ክርስቲያን አያይዤ ሳየው ማለት ነው ከወጣቶች ጋር የምንሰራው ስራ ሁሉ አንድ ፍሬያማ እንደምንሆን ሁለት ደግሞ ለትውልድ የሚቀር ዋና ስራ ብዬ ማስበው ይሄ ነው ብዬ ማስበው። አፖስትል ከዚህ ጋር አያይዘ እንድትመለስልን የምንፈልገው ነገር ወጣቶችስ ምን ማድረግ አለባቸው ወይም ደግሞ ከወጣቶች ምን ይጠበቃል የሚለውንም ለወጣቶች መልእክት በዚሁ ብታስተላልፍልን እንወዳለን። እኔ እንዲህ ብዬ ነው ማስበው የዛሬ ወጣቶች ነገ ማለት ነው የሚወርሱ የሚረከቡ እነሱ ናቸው ብዬ አስባለሁ። እሺ ሐዋርያው እጅግ አድርጌ በጣም አመሰግናለሁ። በተከታይነት የማቀርበው ጥያቄ ሶስተኛ ጥያቄ የክርስቲያን ወጣቶች እንዴት ህይወታቸውን መምራት አለባቸው ወይም ይገባቸዋል ብለህ ትላለህ? ይሄንን ጥያቄ ያነሳውበት ምክንያት ምንድነው? ያው ሁላችንም እንደምናውቀው ወጣቶች ስንባል በቤተክርስቲያን ውስጥ ብዙ አይነት ቻሌንጆች ይገጥሙናል። እነዛን ቻሌንጆች ግን ተቋቁመን የምንቀጥለው ከብዙዎቻችን ጥቂቶቹ ናቸው፣ በጣም ጥቂቶቹ ማለት ነው። ይሄንንም ደግሞ የሚሆንበት ምክንያት ምንድነው? በራሳቸው ወይም አእምሯቸው ውስጥ በሚገኝ ስትረስ ብዬ ልግለጸው በዛ እንትን የመነዳት ሁኔታ ስላለ ነው። ስለዚህ ከክርስቲያን ወጣቶች ጋር ተያይዞ እንዲመለስ ነው፣ ክርስትና ከሚለው ጋር ተያይዞ ማለት ነው። ኢየሱስ ጌታ ነው። እኔ በእርግጥ አሁን እዚህ ጋር እናንተ ያነሳችሁ ፖይንት ማለት ነው እንደዚህ በቀላሉ የምነሳ ፖይንቶች አይደለም። ምክንያቱም እጅግ በጣም ማለት ነው ቁልፍ የሆነ ጉዳዮች ዛሬ እየሰማሁ ስላለው በመጀመሪያው ማለት ነው ካደረጋችሁ ነገር በላይ አሁን በጥያቄያችሁ ተገርሚያለሁ። ኢየሱስ ጌታ ነው። ቀጥሎ ግርማና ስፔሻሊ ከወጣቶችና ከእናንተ ጋር አንድ ላይ ከአባቴ ጋር ሆነ የምንሰራው ትልቅ ስራ ስላለ ማለት ነው ለወጣቶች ሰፊ ጊዜ እንሰጣለን። በጣም ብዙ እናወራለን። ስለዚህ ወጣቶች ከባድ ኃላፊነትም እየወደቀብን ነው። ስለዚህ በእግዚአብሔር ፊት ራሳችንን ማነጽ ይኖርብናል፣ መጸለይ ይኖርብናል። እሱንም ለማለት እንወዳለን። ምክንያቱም እንደዚህ አይነት ስራዎች አብረው ሲኖሩ ከእግዚአብሔር ሰዎች ጋር አብረን እንደዚህ አይነት እድል ሲኖረን ሲፈጠርልን እኛ ደግሞ ከራሳችን የሚጠበቀውን ጸሎት ወደ እግዚአብሔር ፊት መቅረብ ማብዛት አለብን ብለን በዚሁ አጋጣሚ ማስተላለፍ እንፈልጋለን። እሺ ያው ጥያቄዎቻችን ኦሬዲ ጥቂት አንድ ሁለት ጥያቄዎች ናቸው የሚቀሩን። ደስተኞች እንደሆናችሁ በጣም እርግጠኛ ነኝ። እስካሁን ያው ስንጠይቅ የነበረው ስለ ወጣቶች ነበረ። ኦሬዲ ስለ ወጣቶች ደግሞ ይኸው በቂ ምላሽ ሰምታችኋል፣ አግኝታችኋል ብዬ ተስፋ አደርጋለሁ። በተከታይነት የማልፈው ሐዋርያው እስራኤል ዳንሳ የዚህ ቤተ ክርስቲያን መስራችና ባለራዕይ እንደመሆነ መጠን የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን ከዚህ በኋላ ያላት እቅድና ተግባራዊ ሊሆን የታሰበ ነገር አለ ወይ ነው ማለት። ቤተ ክርስቲያን ተከላዎች ይካሄዳሉ፣ ሰዎችን የመፈወስ ወደ ጌታ ቤት የማምጣት ሁኔታዎች ሁሉ ነገሮች አሉ። ግን ከዚህ በላይ ደግሞ የታቀደ ነገር አለ ወይ? ተግባራዊ ሊሆን የታቀደ ነገር? እኔ እንዲህ ብዬ ነው የማስበው፣ በእኛ ቸርች በርካታ ነቢያቶች እና በርካታ ወጣቶች እንዳሉ ተስፋ አደርጋለሁ። እና እስከ ዛሬ ባለው ኮንዲሽን ትዝ ይለኛል የዛሬ 3 ዓመት እዚህ ቦታ ላይ አምልኮ ስንጀምር ከነቢያቶች ውስጥ አንድ ብቻ የመጣው ነቢይ ጆሹዋ በሳቱ ብዙ አላደገም፣ ሲንግል ብቻዬ ነው የመጣው። አባቴ በኔ ጎን አለ። እዚህ ቦታ ኮንፍራንስ ከጀመርኩ በኋላ ለ34 ቀን ብቻዬ ሳገለግል ነበረ። በሳቱ ብቻዬ ሆኜ ነው። አሁን የደረሰንበት ቦታ ሲንደርስ ማነው አሁን ያለው በአስተራማምሽ የሚቆጠር ነቢያቶች ስላገለገሉ ብቻ አይደለም፣ አንድ በሳቱ እኔ አንድ ጀመርኩ። አሁን ባለው ኮንዲሽን ነቢያቶች እንደዚህ፣ ፓስተሮች እንደዚህ፣ አፖስትሎች እንደዚህ፣ ወጣቶች እንደዚህ በብዙ ሁኔታ በዝተዋል። አሁን ደግሞ ባለው ሁኔታ ማለት ነው እኔ እንዲህ ብዬ ነው የማስበው፣ እዚህ ያለው አንዳንድ ወጣት ቢቆም እኔ ይወክላል ብዬ አስባለሁ። አንድ በሌ ይሄ የሚያክል ጉዳይ ከመጣ አሁን በዚህ ባሉ ወጣቶች ማለት ነው እኔ ሚሊየንስ ያሉ ሰዎች ይነሳል ብዬ አስባለሁ። ከዚሁ ጋር ተያይዘው በሀገራችን ላይ አሁን ስላለው ጉዳይ አንዳንድ ጥያቄዎች ለመጠየቅ እንፈልጋለን። ሀገራችን ከነበረችበት ኮንዲሽን አንጻር የክርስቲያን ወጣቶች በዘረኝነት ጉዳይ ላይ ምን አይነት አመለካከት ሊኖራቸው ይገባል? ወይም ደግሞ አሁን ስትራግል እያደረግን ወይም ደግሞ እየተዋጋን ያለው አንድ ነገር አለ፣ ዘረኝነት በቤተ ክርስቲያን ውስጥ፣ በህዝብ ውስጥ፣ በክርስቲያን ውስጥ ሁሉም ጋር አለና ይህንን ነገር እንዴት ነው መቅረፍ ያለብን? እንደ እግዚአብሔር ሰው አንተ የምታስተላልፈው መልእክት ለወጣቱ፣ ለህዝቡ፣ እንዲሁም ይህን ፕሮግራም ለሚከታተሉ ሁሉ የምትለው መልእክት ካለ። ጌታ መልካም ነው። ይሄንን መልስ በሁለት መንገድ ነው። አንድ በእውነት
አንድ በቁሸት ኢየሱስ ጌታ ነው። ወነተም በባለው እንደት ነው በሚድር ላይ ማለት ነው ሰው በይቲም ቦታ ይቀመጥ የቲም ቦታ ይግባ ምንም ይማር ምንም ይደግ ተፍቆ ያላለቀ ጉዳይ ቢኖር ዘረኝነት ነው። ተፍቆም ማለት ነው የማይጠፋ ጉዳይ ዘረኝነት ነው። እኔ ግን እንዲህ ያስባለሁ አሁን ያለው ወጣቶች ከበፊቱ ማለት ነው ጄኔሬሽኑ በጣም ያደገ ነው። ትውልድ ያደገ ነው። ሁኔታው ያደገ ነው። ከትንሽ ጀምሮ ማለት ነው ለውጥ ያለው ሰው ነውና ከጊዜ በኋላ ይመስለኛል ከአመት በፊት እንዲህ የሚል ድምጽ ጌታ ተናግሮ ነበር። በየቀበሌ በየማቶቂያ ላይ ማለት ነው ብሔር በሚለው ቦታ ላይ ያ ጉዳይ እንደሚጠፋ ሁሉ ጌታ ተናግሮ ከአመት በፊት ትንቢት እዚህ ቦታ ሲናገር ነበር። አሁን ባለው ኮንዲሽን ቀጣይ ባለው ሁኔታ በወጣቶች ውስጥ ሊቀር የሚችለው አንድ ጉዳይ ቢኖር ኢትዮጵያዊ ነኝ የሚለው ብቻ ይቀራል ብዬ አስባለሁ። በመጨረሻም እንግዲህ አሁን የሰማችሁትን ጥያቄ ላይ ተመርኩዞ የመጨረሻ ጥያቄያችን ነው አሁን የምናቀርብላችሁ ጥያቄ። ይህም ጥያቄ በስተመጨረሻ ስለ ሀገራችን ጉዳይ ሀገራችን ኢትዮጵያ ላለፉት ጊዜያት ምን አይነት ተጽዕኖ ውስጥ እንደነበረች ይታወቃል። በአሁኑ ሰዓት እና ከዚህ በኋላ ሀገራችን በመንፈሳዊ ዓለም እይታ ውስጥ ምን ልትመስል እንደምትችል በመንፈሳዊ ዓለም እይታ ውስጥ ኦልሬዲ ከ2012 በኋላ ማለት ነው ከ2012 ጀምሮ ያለውን ነገር ብትገልጽልን ተገታ መልካም ነው። ስፔሻሊ ማለት ነው ያው ሎጂኩን ስናገር ማለት ነው ከዚህ በኋላ ባለው ሁኔታ ሁሉ ሰው ማለት ነው በራሱ ክርስትና ይቀጥላል። ግን እንዲህ ብዬ ነው የማስበው እኛ ግን እየበዛ እንሄዳለን። ኢየሱስ ጌታ ነው። አሁን እሱ ያነሳ ያለው ጥያቄዎች ማለት ነው ቀጥታ እንደዚህ ምን ነገር ሳይሆን ማለት ነው የራሴ የሆነ ጉዳዮች አሉና ስፔሻሊ ማለት ነው ሁሉ በራሱ ይበዛል። እኔ ግን ማስበው ጉዳይ ቢኖር እኛ ክርስቲያኖች ስፔሻሊ እኛ እየበዛን እንሄዳለን። አዋራ እስራኤል ዳንሳ በጣም እናመሰግናለን ለሰጠን ቃለ መጠይቅ ፈቃደኛ ስለሆንክ እንዲሁም ለሰጠን ተልቅ ማብራሪያ በጣም እናመሰግናለን።